السلام عليكم. سلام. مصطفى عايشة. ጤና ይስጥልን ውድ ተመልካቾቻችንና የቤተሰቦቻችን እንደምናችሁ እንዴት ናችሁ? ዛሬ እጅግ አስቂኝና አዝናኝ ከዛም ባሻገር ደግሞ አስደንጋጭ የሆኑ ቪዲዮዎችን ይዘላችሁ ተከስተናል። ለቻናሉ አዲስ ከሆናችሁ የሰብስክራይብ ምልክቷን ጠቅ በማድረግ ተቀላቀሉ። እንዲሁም ላይክ እና ሼር ማድረጉንም እንዳይረሱ። አስተያየት ካሉትም በኮሜንት አስቀምጫው ላይ ኮሜንቱን ይጻፉልን። እንግዲህ ፕራንክ የሚባለው ነገር በውጮቹ በተለይም በምዕራባውያን እና አሜሪካ አውሮፓ አካባቢ የተለመደ በባህል አይነት ነገር ተደርጎ ይወሰዳል እና ብዙሃኑም ያንን ነገር ይቀበሏል። ነገር ግን እኛ ሀገር ግን እንደ ሀገር እንደ ማህበረሰባችን እንደ ነውር ሁላ ሊቆጠር የሚችል ነገር ነውና ፕራንክ አሁን ግን በተለይም ዩቲዩበሮችና ቲክቶከሮች ፕራንክ ሲሰሩ ይታያል። ፕራንኮቹ አንዳንዶቹ የሚያስተምሩ የሚያዝናኑ ቢሆኑም አንዳንዶቹ ግን ልብን ቀጥል ያደርጉ የሚችሉ ናቸው። እና በዚህ ቪዲዮ ኢትዮጵያ ውስጥና ዓለም ላይ የታዩ አስገራሚ ፕራንኮችን እንዲሁም አስቂኝ ቪዲዮዎችን ይዘላችሁ ቀርበናል። አንዳንዶቹን እየተቸን አንዳንዶቹን ደግሞ እያደነቀን እንላለን ማለት ነው። እነዚህ ቪዲዮዎችን እስከመጨረሻው መከታተል ይዝናኑበት። ምስተፋ አይሻ ይህ በመስሉ ላይ የምትመለከቱት ግለሰብ እንግዲህ እንዳይሽውን እጅ ከፍተኛ ፎሎወር ያለው ቲክቶከር ነው። ዓለም ላይ እጅግ በጣም በርካታ ሀገራት ላይ ፎሎወር አለው። ፕራንክ ነው የሚሰራው፣ በአብዛኛው ፕራንክ ይሰራል። እና ይችን ነብር የሆነች በጣም መገርም የኢትዮጵያዊ ልጅም ፕራንክ ሊያረጋት ፈልጎ ስልኳን ይጥልባታል። ከዛ የሚከሰተውን ነገር ተመልከቱ። የሚገርመው በጣም የተቆጣችው የሆነ ኢትዮጵያዊነትን እዛ ላይ ታዩታላችሁ። እና በጣም ተቆጣች ምናምን ሄደች። መጨረሻ ላይ የት ነው የምትሄጂው ምናምን ብሎ ስጠይቃት ጭምር አዲስ ስልክ ነው የምፈልገው ምናምን የምትለው እና በመጨረሻ እንግዲህ ፕራንክ መሆኑን ነግሯት መጨረሻ ላይ ሁላ እንትን አላለችም፣ ብዙ እንትን አላለች፣ ደስ አላላትም። ግን ያው ፕራንክ እንደሆነ ተነግሯት ኦኬ ምናምን ብላ አይፎን ፕሮ ማክስ ዋን ተቀብላ ሄዳለች ማለት ነው። እንግዲህ እጅግ የሚገርም ዴቫ አጭክያ ሰላም ነው እንዴት ነሽ? አሎ ወናት አራት አትታይ ምንድነው? አረ ታይ አሎ ወናት ምንድነው? የግድ ማወቅ ይጠበቅብኛል ማለት ነው? አንተን ለማናገር እንዴት አይጠበቅብህም? አንተ ማን ነህ? ምን እንደዛ ልትይኝ? አሃ የግድ ማን እንደሆንኩ ማሳየት አለብኝ ማለት ነው? ግዴታ ምን ጋር መጣላት አለብኝ እንዴ?
ማህበረሰባችን እንደ ኖር ሁላ ሊቆጠር የሚችል ነገር ነውና ፕራንኩ ፕራንክ አሁን አሁን ግን በተለይም ዩቲዩበሮችና ቲክቶከሮች ፕራንክ ሲሰሩ ይታያል። ፕራንኮቹ አንዳንዶቹ የሚያስተምሩ የሚያዝናኑ ቢሆኑም አንዳንዶቹ ግን ልብን ቀጥል ያደርጉ የሚችሉ ናቸው። እና ሌላው ይሄን አሰጠኝ ቪዲዮ ተመልከቱ ደሞ በጣም ያስተምራል። አኔ አጣቀኝም ማለት ነው አለ። ስለዚህ ራሴን ላስተዋውቃ ወንደሜ አኔ አዳምጠኝ አትንበቅበቅ ወንድ ልጅ አይደለ እንዴ አዳምጠኝ እኝ ቀናያልክ እኝ ይሄን ፊቴው ፍሎል ኮኔክሽኔ አምልጬ ነው የመጣው እና ደሞ ድጋ አዳምጠኝ አትንበቅበቅ ኮኔክሽኔ አምልጬ ነው የመጣው እና ይግድ እዛ ተመልሶ ለመግባት ደሞ ሶስት ሰው ይግድ አራት ሰው መደል አለብኝ እና ካንቺ ልጀምር ነው አንቺ እንደ ሁለት ሰው እንደ ሶስት አትንበቅበቅ ወንድ ልጅ ነው ገበሻር ነው ምንም ማለት መቻልኩኝ አራዳል ምንም ቢላሳየው ጥሩ ባዱ ነው ምንም ነገር የለኝም እሺ ምን አለ ብር ምንም ኪሲላሳየው ምንም ነገር የለኝም ኩታል አረጋ ይሁን በእናትህ ይው ሰውስከኝ ነው አራዳል ይው ሰውስከኝ ነው አረ በእናትህ ቁጭ በል እሺ ይሁን ሙዳ ልፍስፍስ ወንድ ልጅ አይደለ እንዴ ቆፍጠን በል እቺ ቆፍጠን በል ምን ለጫምራል እንዴ እንዴ ከዚህ በላይ አረ ሰውሽ ምን ለወለታ ስለዚህ የመጨረሻ ውርስን ምን ያለ ነገር ካለ ለቤተሰቦች አድርስላለሁ። አረ ምንም ነገር የለኝም እንት በእናትህ። ስለዚህ መጨረሻ ቃል የለሽም ማለት ነው። እሺ ገዲ አባቴ። አመጣተ ምናምን እጅን እንዴት እንዳሳፈ እኮ ነግሬሻለሁ። እግሬ ላይ ወጣው ነገር እና ወንድ ልጅ አይደለ በባዶ ኪስ ምንድነው ቆሎ ብደፋስ? ያው ምንም ነገርም ነው ነግሬሻ። አረ ገና የወርክ ራሱ ምንም ነገር የለም እኮ ቆሎ ብደፋስ ንገረኛ። ምንም ነገር ስላልያዝኩ እኮ ነው ነው ሻባ ምንም ነገር የለም። የመጣሁበትን ብታረዱ ማለት ነው ከህክምና ነው የመጣሁት ጓደኛዬ። ገና መምጣቴ ነው። እሺ ተነስ ተነስ። እስቲ የምን ጃሬን እስክስታ በዚህ ቦርጫ እንዴ በለልኝ ቶር ባገልኝ። ምን አይነት እስክስታ አንተ ለና ሲዲ ላቀባብለ ነው ላኮላሽ ነው እኮ ነው አልችልም። እንዴት አይነት እስክስታ ዝም ብዬ አታበላ አይው እንዴት በዚህ ነው በቃ ለዚህ አቅምሽ ነው እኔ መስሎ ብራ ሌላ ምንም ነገር መስሎ የለም። እስቲ አንዴ ጉሽ ጉራግኛ ያሳየኝ እስቲ። አረ ጉራግኛ ነው አልችልም። ይሄን ልጅ ወይኔ ላሳስተኝ ነው። አረ በእናትህ እሺ እሞክራለሁ። አታስጨንቀኝ። ትንሽ ጠጋ አትልም? እየጨነቀኝ እኮ ነው። አባዬ ና እስኪ ና ና ና ና ና ና ና እስኪ አንዴ የምንጀራ ሳይ እስኪ ስታ ምን ልችልበት እስኪ ስታ እንደዚህ ነው ካሜራ ያይሽዋል ፍራንክ ነው ብራ